የዛሬ አመት ልጇን ገደለ ኦኬ ድግምትነ ድግምትነ የዛሬ አመት ድግምትነ የዛሬ ምን ምናረ የዛሬ አመት ልጇን ገደልኩ ገደልከው አሁንስ አሁን ሰው ልገልሉ ገላታለሁ ኦኬ ከታ ገና ተልከ የመጣው ከት ነው ተልከ የመጣው ድግምት ወደ ወለታ ነው መጣ ወይ ከት ወይ ከት ነው መጣው ወደ ወለታ ከወለታ ወደ ወለታ አሃ ገላታለሁ ለመግደል ነው የምትፈልገው ኦኬ የላከ ሰው አለ እንዴ ሰው ልቀዋል ወይ ሰው ደሎ በላው ነው መጣች አሃ ሪፈራል አሃ ለመግደል ትፈልጋለህ ሪፈራል ሪፈራል በሽታ ውስጥ አጨምራ በቃ አሁን ቆርጣ ለመግደል ስድስት አመት ማጸነን ዘጋ ዘጋ አሁንም ተደራ ሊፈርስ ነው አሁን ሊፈርስ ነው እኔ ሁሉ ያረከው አንተ ነህ እኔ ሁሉ ያረከው አንተ ነህ ይህንን ሁሉ ያደረከው አንተን አይደለም ሰባት ኦኬ 17 አመት ከሷ ጋር ተቀመጥ ተቀመጥ 17 አመት አሁን ልገላት አሁን በ17 ሰከንድ ውስጥ ከዚህ ትወጣለህ በ17 ሰከንድ ውስጥ 17 ቁጠሩ 1 2 17 ሰከንድ 3 4 5 ሰከንድ ነው 6 7 8 9 10 11 12 13 14 15 16 Ow! Free! My name is Jesus! Jesus! Jesus Christ! كيف متش اديس ودا مغور ودا ولتا ولا ودا مغور كبابي انت مغور كبابي ني يالشو يا زاري مت لجيش موتوال دي بسرا سبات مرجي بسستنيا قال لجي موتت يا لكاسو دمو لجلني سد لجي لشو كباب 6 عامتين نو لجي لشو كما قام متش هون بتاي نو متى باليت زال دالو بيجن متى درزه غايجي ይፈጠል ገሬ ምንድነው መጣ እና ልጅ ትፈልጋለሽ ችግር የለም ያለርኩ ቦታ የለም ብዙ ቦታ ሄደሻል እከምያት ብዙ ይቻለው አሁን ለሚፈርሰው ነው መጣ እኔ ብለ ተስከረ ባለውል ጊዜ ነው የሚያለስኩ ስሚኝ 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 አዲስ አቤ አዲስ አሜን ሳሙኤል የሚባል ወንድ ልጅ እየመጣው ነው ያለው አሜን የማይሆነው ዚሆን አይቻለው ያለቀ ሲቀጤ አይቻለው ባይ ነው ለከን አውቄ አመልክ ያለ አዲስ ነይ አይዞሽ ያስለቀሰሽን አስለቀሰልሽ ኢየሱስ ነይ ነጋ ነይ ነይ እኔ ጋር ነይ ባልሽ ማን ነው ስሙ ለታ እዩልሽ ለታ በዩ ለታ ለታ በዩ ለታ ከዚህ በኋላ ከዚህ በኋላ የዛሬ አመት የዛሬ አመት ልጅ ልጅ ጌታ ይሰጠናል ጌታ ይሰጠናል አለቀ በቃ አሜን ለታ እንኳን ደስ አለ አሜን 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 ኦ እግዚአብሔር መንፈስ እዚች እቴ ላይ ያለ አሁን አሜን ቀድም ያለው ጨለማ ከለበላይ ሄደዋል አሜን ቶኮ እንኳን ደስ አለሽ አሜን ያለቀሽው ብዙ አብዝታልቻለሁ ባለ ያለክሳል እኔም ያለክሳለሁ ሁለታችሁ ካለታ ጋር ታለክሳላችሁ መቼ ነው ይያላችሁ እሱ አራዳ መጣከ ጌታ እንባያያል ለክሶ ያያል ባራዳ መጥ የነ ምሰሪው አዲስ አንቺ እኔ እንጭን ነው አስኩል አስተማሪ ነኝ ቲቸር ነሽ አዎ ቲቸር አዲስ አዎ ቲቸር አዲስ ቲቸር አዲስ አዎ ቲቸር ኮአሌክስ ግን ነገሩ ያስለቅሳል 6 አመት ቲቸር አዲስ እንኳን ደስ አለሽ አሜን ቲቸር አዲስ ነጻ አሜን
አሜን አሜን የት ትምርት ቤት ነው የምታስተምሩ እንጭኛ ስኩል ሁለተኛ ደረጃ ኦሮሮሮሮ ሁለተኛ ስንተኛ ክፍል ታስተምራለሽ ዘጠነኛና አስረኛ የዘጠነኛና ያስረኛ ክፍል ሃይ ስኩል ውስጥ አስተማሪ ነች ግን ጩኸት አለ ቤቷ ኦ በዚህ ሰዓት ጩኸት ያላችሁ የናንተ አስተማሪ ወይም የናንተ ስራ የናንተ ምን ያረዳችሁ ኢየሱስ ክርስቶስ ልክ እንደ እህቴ አዲስ ይረዳቸዋል አሜን ጌታን የሚጠብቅ ሁሉ አያፍርም አሜን የጌታን ስም የሚጠራ ሁሉ ይድናል አሜን አሜን ኢየሱስ ይባረክ አሜን ሳሙኤል እየገፈተረኝ አሜን ጌታ ይባረክ ኢየሱስ ናመስግኝ ደስ ያለሽ ተባረክ አሳየኝ እስቲ እስቲ አሳየኝ ሎክ አሁን ቆይ አሁን ከሷ ጋር የመጣ ሰው አለ እዚህ ከዚች ጋር አብራት የመጣ ሰው እዚህ አለ ኦኬ ምንድነው የሱ ምልክት ምንድነው ምን ማለት ነው እሱ እ 666 ኦኬ 666 እሺ አሳየኝ ሁለቱንም እጅን ኦኬ እንደሱ ማለት ምን ማለት ነው እንደሱ እሱ ምልክት የምን ምልክት ነው ምን ማረግ ነው እ 666 አውሬው ብዙ ምልክት ነው ያሳየኝ ኦኬ ምን አርጋል እሷን ለነገሯና በላሽች ሁሉም ነገሩን አበላሽታል አዎ ኦኬ ትዳሯን ህይወቷን ምን አረከው ሁሉ ነገሯን በልሽት ይታርከዋል አዎ እንድትሞት ነው የምፈልገው እንድትሞት ነው የምትፈልገው ሽባርገ እንድትሞት ትፈልጋለህ አንድ ከልጅነት እስከ ወቀቷ ሳያምርባት ዜሮ አርጋታል ጭፍራላችሁ ወይስ አንተ ብቻ ነህ አውሬው ስንት አሉ? 10 ሺህ ላይ ላይ አዎ ኦኬ 10 ሺህ እስቲ ምልክቱን አሳይ ሁሉንም ስንት ምልክት አለ? ይሄ መጀመሪያው ነው የሚከተለውስ? የሚከተለው? ኦ ይጣቀጥ ሂድ ጂሰስ በኢየሱስ ስም ነጻ Oh mama yes yante bereke afalekte talle tanashete nay manusumesh masalich kit ager metash kajalme kajalme da aizosh enini aizosh መሰሉ እኔ ከጃልሜዳን የመጣሽው ይሄን ነው መሰሪው ስራ እኔ ቀጨኔ መድኃኒዓለም ቀጨኔ መድኃኒዓለም ምን ነው ስራሽ በቃ ኦኬ እላይሽ ላይ 666 ነኝ የሚል አውሬ መንፈስ ነበር 10 ሺህ ጭፍራ አለው ህይወትሽን ከልጅነት እስከ ወቀት እንደዚህ ዜሮ ያደረገው ባዶ ያደረገው ይሄ መንፈስ ነው ነገር ግን እግዚአብሔር ስሙ ይባረክ አሁን ነጻ ወጥተሻ አሜን አሜን ታያለሽ አሜን መሰለች ከዚህ በኋላ ህይወትሽ ተቀይሯል አሜን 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 ይሄን ፍትሽን እንደዚህ ያበላሽው ይሄ መንፈስ ነው ሰላም እንዳይኖርሽ ያረጋ ቅባት ትፈልጋለሽ አንቺ በቅባት አለ ታንክ ዩ ጂሰስ ኢየሱስ ማንያ ቮ ፕሮፖሽን ኢየሱስ የተባረከ ይሁን አሜን መሰሉ እንኳን ደስ አለሽ ኢየሱስ ክርስቶስ ጌታ ነው። አሜን። ብዙ ምስክርነት ተመሰክራለሽ። አሜን። በዚህ አመት 2014 ከምስክርነት ወደ ምስክርነት አሜን። ከክብር አሜን። ወደ ክብር አሜን። አሜን። ጨለማ ከላይሽ ላይ ተሰብሯል። አሜን። ኢየሱስ ይባረክ። አሜን። ላንተ ላረገ አሜን። አሰይ እልልታ ያለው ሰው ጋር አባዬ ያመሰግናል እኔ ጌታ አባቴ
ክብርልኝ ጌታ ወይ ክብርልኝ አባ አሜን ተነሽ መሰለኝ እግዚአብሔር አምላክ ፖዚሽንሽን ይቀይራል አሜን የሥራ ለውጣ ያለው አሜን አሜን ድብዳቤ ሲሰጥሻል አሜን አሜን ታያለሽ አሜን ማራፎን ዋል በቃ ከዚህ በኋላ ኢየሱስን አመስግኝ ደስ ይያላችሁ ለጌታ ክብር እየሰጣችሁ ሸኙዋል ተባረክ ጌታዬ አንተ አወልክ መልቀቅ ፍላጎት የለህ የለኝም ምን ለማድረግ ነው እሷን ያሰብከው አላሳብዳት ልታሳብዳት ኦኬ እብድ ማረክ ትፈልጋለህ እብድ ማረክ የተላከው ነው መሰራው የተላከው ነው ማረገው የተባረከው ስለዚህ አንተ የተባረከው ተበላ አራዋያ ስማ አሳብድ ተበለ ተልካው እብዳርጋት ተብለ አሳብድ የቱ ጋር ነው የተቀመጥከው ምን ዋላ የተቀመጣን ግንባሯ ላይ አይኗ ላይ እና እብድ ታረጋታለ ስንት ሆናችሁ ነው ሷላ ያላችሁት ሌሎች ይደዋል አ ሌሎች ላቀዋለ ለለኛለውት አሃ ሁሉ ወጣው አንተ ብቻ ቀርታል ተቀር አንተ ብቻ ቀርታል የእብደት መንፈስ ስንት ቀን ቀራውን ሰው ማሳበድ መቼ ነው ተሳበደ? አላቆ የላችም እሱ። ኦኬ። አለኝ በጋልባት። አንተ ትጋልባታለህ? አዎ። ኦኬ። ዛሬ ሰዓት አልቋል። አንተ እንደ ጓደኞች ተጠራርገ ተወጣለህ። ልቀቃትና። አው! ፍሪ! አው! The mighty name of Jesus. አሜን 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 አሜን። የለህም መሳይ። ነስቲ ሚሚ። የለህም መሳይ። የለህም መሳይ በምድር በሰማይ የለህም እኩያ የለህም እኩያ የለህም እኩያ ሃሌሉያ እቴ ስብኝ የት ነው ሰፈርሽ ቡልጋሪያ ኮንዶሚኒየም ወተራ ማን ነው ስምሽ ቤዛዊት ግንባርሽ ላይ የቀረ የእብደት መንፈስ ነበር እግዚአብሔር አምላክ አውጣልሽ አሜን ከስድስት ቀን በኋላ ልብስሽ ራውልቀሽ በዘጠኝ ሰዓት በሌሊት ልትሮጪ ነበር እግዚአብሔር አምላክ ግን ዛሬ ታድጎሻል አሜን እንኳን ደስ አለሽ ከማን ጋር መጣሽ ከብርክቲ ጋር እ አለች ደግሞ ብርክቲ የቱ ጋር ነሽ የእብደት መንፈስ ምንሽ ናት እቺ እህትሽ ናት ጓደኛሽ ናት አሜን እንኳን ጌታ ረዳችሁ ኢየሱስ ይባረክ የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ እንዲሁም የዩቲዩብ ቻናላችንን አንዊንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ